አፍሪካውያን የመላው ዓለም ጥቁር ኩራትና የነጻነት ቀንዲል ከሆነው ከአድዋ ድል በመማር ራሳቸውን ከምዕራባውያን ቅኝ ግዛት ነጻ ማውጣት ችለዋል። የቀድሞው የአፍሪካ አንድነት ድርጅትን የአሁኑ የአፍሪካ ህብረትን እንደ አውሮፓውያን የዘመን ቀመር በ1963 በመመስረት ኢትዮጵያን ጨምሮ ሌሎች የአፍሪካ ሀገራት የፓን-አፍሪካኒዝም እንቅስቃሴ እንዲጀመር አድርገዋል። አፍሪካን ከምዕራባውያን የቅኝ ግዛት ስርዓት በመውጣት በጸጥታ መሰረተ ልማት የኢኮኖሚ ትብብር ላይ በጋራ መስራት ጀምረዋል። ለዚህ አንዱ ማሳያው ደግሞ በፓን-አፍሪካኒዝም የወጣቶች ንቅናቄ በአፍሪካ ጉዳዮች ላይ በጋራ የሚመክር የአፍሪካ ወጣቶች የጋራ ስብሰባ መካሄድ መጀመሩ ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በዚህ ወቅት እንዳሉት አፍሪካውያን አባቶች ለአፍሪካ ነጻነትና ለሉዓላዊነት ብዙ መስዋዕትነት ከፍለዋል። የዚህ ትውልድ ወጣቶች ደግሞ በብዙ መስዋዕትነት የተረከቡትን ነጻ አህጉር ከደህንነትና ኋላቀርነት በማላቀቅ ሁለተኛውን የነጻነት ጉዞ መጀመር አለባቸው ብለዋል። You are now called upon to contribute to the second liberation of አሁን ለሁለተኛው የአፍሪካ ነጻነት ጉልህ አስተዋጽኦ እንድታበረክቱ ጥሪ ቀርቦላችኋል። አፍሪካን ከደህንነትና ኋላቀርነት እንድታላቀቁ እናንተ ወጣቶች የቃል ኪዳን ልጆች ናችሁ። ሁለተኛው መልእክቴ ወጣቶች ከራሳችሁ በላይ ስለሌሎች በማሰብ ወቅቱን ፈተና መፍታት ይጠበቅባችኋል። አፍሪካን የምትተኩሉ ወጣቶች እንደመሆናችሁ መጠን ፈተናዎችን ለመጋፈጥ ወደ ኋላ መሸሽ የለባችሁ። ዕውቀታችሁን ለማስፋትም ከሌሎች መማር የሌላውን ማህበረሰብ ባህል ለማወቅና ሐሳቡን ለማድመጥ ቀናይ መሆን አለባችሁ። የአፍሪካ ወጣቶች ሙሉ ጊዜያቸውን ለአፍሪካ አንድነት፣ ሰላምና ልማት እንደምታውሉ በእናንተ ተስፋ አለኝ ብለዋል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ያርጉጌ ተስፋዬ በበኩላቸው ወጣቶች የነገ መሪዎች ብቻ ሳይሆኑ ዛሬ ላይም የቀጣዩን ትውልድ መሰረት የሚገነቡ ናቸው ብለዋል። የአፍሪካ ወጣቶች ሰላማዊ የተረጋገጠባትና የበለጸገች አፍሪካን እውን ለማድረግ ኃላፊነት የሚሰማቸው ተተኪዎች መሆናቸውን ማረጋገጥ አለባቸው ብለዋል። ኢትዮጵያ ብሔራዊ ወጣቶች ፖሊሲ በ2011 ማጽደቋን ገልጸው በትምህርት፣ ስልጠና፣ ፈጠራ፣ ሳይንስና ቴክኖሎጂ ዘርፎች ለውጥ ማስመዝገብ ጀምራለች። ይህ በመላ አህጉሪቱ መለመድ አለበትም ብለዋል። Our African youth need to be bold, assertive, and responsible in all steps in building peaceful and prosperous Africa. አፍሪካውያን ወጣቶች ሰላማዊና የበለጸገች አፍሪካን ለመገንባት ኃላፊነት የሚሰማቸውና የቀጣዩ ትውልድ ተተኪ መሆን ይጠበቅባቸዋል። ወጣቶች የነገ መሪዎች ብቻ አይደሉም፣ ይልቁንስ ቀጣዩን ሰላማዊ ትውልድ ለመገንባት ከፍተኛ ኃላፊነት ያለባቸው የዛሬ መሪዎች ጭምር እንጂ። በኢትዮጵያ በ2004 ዓመተ ምህረት የጸደቀው ብሔራዊ ወጣቶች ፖሊሲ የወጣቶችን እድገትና ተሳትፎ በማጎልበት ረገድ ቀዳሚ አጀንዳ አድርጎ በመሰራቱ ውጤት ተመዝግቧል። በዚህም በኢትዮጵያ በትምህርትና ስልጠና፣ ጤናና ስራ እድል ፈጠራም ተጨባጭ ውጤቶች ተመዝግበዋል። የአፍሪካ ወጣቶች ልማትና ለህቀት ማከለ ዋና ዳይሬክተር ወጣት ፈዋድ ገና ለአፍሪካ ዘላቂ ሰላም እድገትና ልማት የወጣቶች ትብብርና አካታችነት ተግባራዊ ሊሆን ይገባል ነው ያሉት። የወጣቶችን አቅም ለመገንባት ደግሞ መተባበርና በፈጠራ ሳይንስና ቴክኖሎጂ ዘርፎች አቅም መገንባት የሚያስችል ተሳትፎ ማድረግ ይገባል ብለዋል። We at IDEC believe that in order to see thriving and united Africa የአፍሪካ ወጣቶች ልማትና ለቀት ማከል ለአፍሪካ አንድነትና እድገት አካታችነት መኖር ግዴታ ነው ብለው ያምናል። የወጣቶችን አቅም ለመገንባት መተባበር ያስፈልጋል። በስራ ፈጠራ ሳይንስና ቴክኖሎጂ በአመራር ፖሊሲ ዝግጅት ሂደትም ላይ የወጣቶች የነቃ ተሳትፎ እንዲኖራቸው ማድረግ ያስፈልጋል።